ጌታ መልካም ነው እንከተላለን እንዴት ናችሁ ቅዱሳኖች ሁላችሁ ባላችሁ ቦታ ያላችሁ በአለም ጥግ ያላችሁ ሁላችሁ እንዴት ናችሁ ባላችሁ ቦታ የእግዚአብሔር ሰላምና ክብር ይብዛላችሁ ክፋት አገኛችሁ ዛሬ እንግዲህ እዚህ ሆኜ ባለውበት ቦታ በዚህ በኢትዮጵያ ሆኜ ቃል አውጣለሁ በተለይ ቦታ ለማት ያላችሁ ሁላችሁ ቅዱሳኖች በዛሬ ቀን እንግዲህ ጌታ እግዚአብሔር ይደኛል ትንሽ ቃል ሼር አድርጋለሁ ቀጥሎ ማለት ነው ለሀገር በጸለይ ፈልጋለሁ ለሰው የማይቻል እግዚአብሔር ይቻላል እንግዲህ ሁላችሁ ባላችሁ ቦታ ሆናችሁ ማለት ነው ሼር በማድረግ ቶሎ ቶሎ ገቡና ስፔሻሊ የሚያማችሁ ሰዎች ካላችሁ በየቤት ሆናችሁ ውሃ ይሁን ዘይት ይሁን የተኛው ለብዙ ጊዜ የቆየ ፕሮፖዛል ካለ የፋሚሊ ፎቶ ካለ የተኛው ጉዳይ ብቻ የእግዚአብሔር ሰው ቃል አውጣ የምትሉ ጉዳይ ካለ ቶሎ አዘጋጁና በዛሬ መጸለይ ፈልጋለሁ እርግጠኛ ሆኜ እናገራለሁ እግዚአብሔር ይሰራል ከኛ ጋር በሚናወጣው ቃል መጸለይና ማመን ያንተ ፈንታ ነው እኔ ቃል አወጣለሁ ኃይል እግዚአብሔር ነውና ቶሎ ብላችሁ ተዘጋጁ ሼር አድርጉ ለቤተሰቦቻችሁ ይሄን በየቤት ያላችሁ የትኛው ጉዳይ ካለ ማለት ነው አንድ ውሃ ይሁን ዘይት ይሁን ፎቶ ይሁን ጥያቄ ይሁን እቅድ አላማ ይሁን ፕሮፖዛል ይሁን እስከ ዛሬ ካቀማችሁ በላይ በሆነባችሁ በየትኛው ጉዳይ ላይ እኔ ቃል አወጣለሁ አውጡ በእምነት ያዙ ጌታ መልካም ነው ተዘጋጅ ባላችሁ ቦታ ሆናችሁ ኢየሱስ ጌታ ነው ከአንድ ቦታ የእግዚአብሔር ቃል አነባለሁ በዚያን ጊዜ ለመከራ አሳልፎ ይሰጣችኋል ይገላችኋል ስለ ስሜ በአሕዛብ ሁሉ ተጠላችሁ ትሆናላችሁ እዚህ ቦታ ላይ እንዲህ የሚል ቃል አለ ስለ ስሜ በአሕዛብ ሁሉ ዘንድ ተጠላችሁ ትሆናላችሁ በዚያን ጊዜ ብዙዎች ይሰናከላሉ እርስ በራሳችሁ አሳልፎ ይሰጣታሉ እርስ በራሳችሁ ይጣላሉ ብዙ ሐሰተኞች ነቢያትም ይነሳሉ ብዙዎችንም ያስታሉ ከአመጻ ብዛት የተነሳ የብዙ ሰዎች ፍቅር ተቀዘቀዛለች እስከ መጨረሻ የምጸና ግን እርሱ ይድናል ለአይዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል በዚያን ጊዜ መጨረሻው ይመጣል ሃሌሉያ እንግዲህ አመልካም ነው እንግዲህ እዚህ ቦታ ላይ ቃል እንደምለው ከሆነ ማለት ነው ትክክለኛ ጽድቅና እውነት የምታወቀው ማለት ነው ስለ ስሙ ማለት ነው ስለ ኢየሱስ የሚባለው ስም ስንጣላ ነው ስንገፋ ነው ብዙ ስንነሳ ነውና ስፔሻሊ ይሄን ቃል ዛሬ ሳነሳ ማለት ነው ትልቁ የዛሬ የጸሎት ዋና ዓላማ ምንድን ነው በተለይ ማለት ነው በዚህ በሰበን ሸዋ በአኗር በሙሉንገል ቤተክርስቲያን በተከሰተው ነገር ማለት ነው እጅግ በጣም በራሴ ማለት ነው እንደ አዘጋ በጣም አዝኛለሁ ኢየሱስ ጌታ ነው ማለት ነው የወንጌል ምልክት ነው እኛም ማለት ነው እኔ ብዙ አልተገረምኩም ይሄ ያለ ነገር ነውና ይሄ በጋድ የወጣ ነገር ነውና እስከዛሬ ድረስ በኢትዮጵያ ምድር ማለት ነው እንደዚህ በጋድ የምትጉደ በኖርም ማለት ነው በተለያየ ኮንዲሽን በተለያየ ሁኔታ ማለት ነው ያው ነው ግማሹ አቃጠለ ግማሹ የራሱ ዱላ የራሱ አከዳለ እንጂ ሳይዙን ቀይሮ መጣ ያለ እንኳን በሰመን አይደለም በደቡብ ቢሆንም ማለት ነው በየቦታው ነውና ስፔሻሊ ግን በርካታ ሰዎች ሌላ ጉዳይ ሁሉ የራሱ ጉዳይ የኛ ቤት ቢሆን ችግር የለም የጌታ ቤት ሲሆን ማስቀጠል የምሰማ ስሜት አለ ሆኖ ግን ማለት ነው የወንጌል ምልክት ነው ነገሩ በመሆኑ ማለት ነው እኔ በዚህ አጋጣሚ መላ በሰመን ሸዋ ያላችሁ ስፔሻሊ የሙሉ ወንጌል ቤተክርስቲያን አገልጋዮች አባላት ፓርትነሮች ይሄን ብቻ አይደለም መላ ክርስቲያኖች በኢትዮጵያና ከኢትዮጵያ ውጭ ያላችሁ የምሰማችሁ ሰዎች ሁላችሁ ማለት ነው እኔም ከእናንተ እንደ አንድ ሰው በጣም ተሰምቶኛል ምክንያቱም ስለ ቸርች ያለው ሸክም ስላለ ማለት ነው ብዙ አቃለው ይገበኛልና በሆነ ጉዳይ በጣም አዝኛለሁ ሆኖ ግን ማለት ነው ነገሩ እንግዲህ ከሆነ በኋላ ከተፈጠረ በኋላ ማለት ነው ወዶላኛ መመለስ ባንችልም ግን ማለት ነው ዛሬ አንድ ጉዳይ መናገር ይፈልጋለሁ የማቆ አንድ ጉዳይ አለ በተለያየ ሁኔታ በተለያየ ዱላ በተለያየ ጦርነት ፍቅር በማጣት አንድነት በማጣት ባለማወቃችን በየትኛው ኮንዲሽን ማለት ነው አንድ ሰው ማስቆም ይቻላል ግለሰብ ማስቆም ይቻላል ተልኮ ግን ማስቆም አንችልም እውነት ነው ደግሞ ፕሮጀክት ላይ ያለ ነገር ነው ግን ለመጣን ማለት ነው እኛ እንግዲህ እሱን አመንከተለው ያ ሁላችሁ እንደምናቀው ማለት ነው አንድ ትረት የማቀው አንድ ነገር አለና ክርስቲያን ምስማር
ሲመቱት አሉ ይጠብቃል እንጂ አይነቀለም። ስለዚህ ኤ ዱላ ተነሳተ ብሎ ማመን ወደላ እንመለስን በኃይል ታጥቀን እንሳለን። ሽጉጥ አይደለም ፍቅር ይዘን ጦር አይደለም ኃይል ይዘን በጉልበት አይደለም በጉልበቱ በስማችን አይደለም በስሙ ባይል እንሳለን። ስለዚህ ከዚህ ጋር በተያዘ ማመን ማይቢ ቸርቹ ማን ያቃል አይመጥናችሁ ይሆናል የፈረሰው እንዴ በራሴ አሁን አንድ ቃል የሚገባው ጉዳይ ቢኖር ማለት ነው አንድ እንደ አንድ ሀገር ዜራ እንደ አንድ ሀገር ዜጋ ለመጸለይ ሁለተኛ ከዚህ በኋላ ማለት ነው በአማራ ክልል ወንጌል በኃይል ይሰበካል። ገና በየመስቀል አደባባይ ገና በስቴዲየም ገና በየቦታ በጋህ ይመለካል። አንድ መሆናችን አይቀርም። ነገሮች ምንም ቢሆን እንኳን ማለት ነው ባስጨነቋችሁ መጠን እየበዙ መጣ ነው። ስለዚህ እንበዛለን እንሄዳለን የሚገባ አንድ ነገር ነው ከወደፊት ውጪ ማለት ነው ወደፊት ከመድ ውጪ ወደላይ ታይ። ስለዚህ እግዚአብሔር ረዳናል ከዚህ በኋላ ማለት ነው ስፔሻሊ በሰመን ስፔሻሊ በአማራ ክልል ስፔሻሊ ወደላይ በኩባለ በሁሉም ቦታ ላይ ማለት ነው በኃይል ታጥቀን እንነሳለን። ደሞ ጌታ እግዚአብሔር ከኛ ጋር ይሆናል። ይሄ ጉዳይ ስንል ማለት ነው በስጋ አይደለም በስጋ ደካሞችን ግን በሱ እኛ አቅም እናገኛለን። ስለዚህ በተለይ ቦታ ያላችሁ ቅዱሳኖች ስፔሻሊ ክርስቲያኖች ማለት ነው አይዟችሁ እንግዲህ አሁን ትልቁ ነገር ማለት ነው አሁን ከዚህ በኋላ እንዴት እናደርጋለን አሁን አንድነት እናደርጋለን። በዚህ አጋጣሚ የቸርች ፓስተሮች ስሙኝ እኛ በጎናችኛ እንቆማለን። በየትኛው ኮንዲሽን ይሁን በማቴሪያል ይሁን በፋይናንስ ይሁን በአቅም ይሁን በጸሎት ይሁን እኛ እንቆማለን። እኔ ማለት ነው በእኔ ከኔ ቆላ በኩል ብዙ ሰዎች አሉ በቸርች ደረጃ ማለት በኢትዮጵያ ምድር ማለት ነው 265 አጥቢዎች እንዳሉ ይታወቃል። ይህም ብቻ አይደለም ከ11,000 በላይ የሆኑ ማለት ነው ፓስተሮች እና ነቢያቶች አሉ በእኛ ቸርች። ይህም ብቻ አይደለም በቁጥር ማለት ነው ከ3 ሚሊዮን በላይ የሆነ ቋሚ ሜምበር አለ እና ይህም ብቻ አይደለም በጣም የሚወዱ እግዚአብሔር የሚወዱ ጌታን የሚወዱ ልክ ለነዚህ ለክርስትና የራሳችን ስጡ ብዙ ሰዎች አሉና እኛ ሁላችን ባለን አቅም በፋይናንስ በጸሎትም በጎናችን እንቆማለን። ቸርቹ ከሆነ ማለት ነው ቸርች ይተከላል። የሚያፈርሱ ሰዎች ከደከሙ ነው እንጂ እኛም አንደክምም የጌታን ቤት ለመስራት ወደላ እንልብ። ከዚህ በኋላ ማለት ነው ምንም እቅድም የለም ምንም አላማም የለም የጌታ ቤት እንሰራለን። ስለዚህ በዚህ አጋጣሚ መላ ሙሉ ወንጌል ቤተክርስቲያን አጥቢያዎች መላ የኢትዮጵያ ቤተክርስቲያናት አይዟችሁ እንግዲህ በርቱ ነው ከምንም በላይ ማለት ነው ይሄ ምልክት ነው የምንወደው ኢየሱስ በቅርቡ ይመጣል። እኛ ግን ወንጌል ማለት ነው በምድርቱ ላይ እስከሚደርስ ማለት ነው እንሰብካለን እንጸልያለን የምንወደው ኢየሱስ በክብር እናገኛለን። ለሰው የማይቻል ለእግዚአብሔር ይቻላል። ኢየሱስ ጌታ ነው እናገራለሁ በኃይል እንቀጥላለን። የሰራዊት ጌታ እግዚአብሔር ኃይል ይሆናል። ስለዚህ ባላችሁ ቦታ ሆናችሁ ማለት ነው እኔ በርቱ ነው የሚለው ቀጥሎ ማለት ነው ከእናንተ ጋር እንገናኛለን። ስልካችን እናስቀምጣለን ስፔሻሊ በአንዋር ሙሉ ወንጌል ቤተክርስቲያን ያላችሁ ሰዎች ማለት ነው በግልም አገኙን በግሩፕ ቢሆን አገኙን የሚያስፈልገው ጉዳይ ሁሉ ቢሆንም ማለት ነው በአካውንታችሁ ቢሆን እኛ እናስገባለን። ቤታችሁ እኛ እንሰራለን ቤቱ ይሰራል። ትልቁ ነገር ማለት ነው ዋናው እኔ ያው ከምንም በላይ ማለት ነው ከገንዘብ በላይ እኛ ጋር አንድ ነገር አለን ጌታ እግዚአብሔር ጸጋ አስቀምጦናል። ስለዚህ መላ አማራ ክልል እንዲህ ሊያደርጉ የሚችሉ ማለት ነው በርካታ ፓስተሮች በርካታ ነቢያቶች በርካታ ዘማሪዎች ሰብኮ የማይሰለቹ አገልግሎት የማይሰለቹ ከዛ ጋር ይነሳሉ ኢየሱስ ጌታ ነውና ስለዚህ በርቱ ነው የሚለው ይሄ አቅማችን አይደለም ይዞ ይልቋ አቅም እናገኛለን ጉልበት እናገኛለን ግን ሹሩኝ እናገራለሁ በቅርብ ጊዜ ውስጥ እንደዚህ ይሆናል። በየመስቀል አደባባይ ኮንፈረንስ ወጣ ነው ማየው በኢስቴም እናገለግላለን። እኛ ብቻ አይደለም ገና ነጮች ይመጣሉ ጥቁሮች ይመጣሉ ያን ብቻ አይደለም ኢትዮጵያን የሚያሳርፉ ሰዎች ከዛው ሀገር ይነሳሉ ኢየሱስ ጌታ ነው። ስለዚህ ወጣቶች በርቱ ጻጋቹ ደዚህ አይቀጥልም ደሞ አትደፈሩም። የሰራዊት ጌታ እግዚአብሔር ከእናንተ ጋር እንዳለ ማለት ነው በአይዛቦች ዘንድ ሁሉ ማለት ነው ልዩ ምልክት የሚሆን ጉዳይ በቅርቡ ይፈጠራል። ድንቅ ባንተ ይሆናል ባንቺ ይሆናል ታሪክ ይቀየራል። ስለዚህ ከዚህ በኋላ ማለት ነው እነተም ጌታ እግዚአብሔር አለ ከሱ ጋር አለ ከሱ ጋር እስከሚባል ድረስ በኃይል ተነሳላችሁ እና በርቱ ነው የሚለው ድንቁ ኢየሱስ ድንቅ ያደርጋል። ሻሎም ነው የሚለው ሃሌሉያ። በየቤት ሆናችሁ እንግዲህ ይሄ አሁን ያወራው ያለው ማለት ነው የቸርቹ ጉዳይ ነው። ደሞ ቀጥሎ ማለት ነው በየቤት ታማችሁ ያላችሁ ሰዎች በጭንቀት ያላችሁ ሰዎች ቅባት የምትፈልጉ ሰዎች በጸሎት የለቀን መቼ ነው ያቆያችሁ ሰዎች ሁላችሁ ማለት ነው ዛሬ አንድ ቃል አወጣለሁ። በዚህ አጋጣሚ ይሄን በእጆቻችሁ ያዛችሁ የተኛው ውሃ ይሁን ዘይት ይሁን ፎቶ ይሁን ባላችሁ ቦታ ሆናችሁ ያዙ እስቲ የተኛው የምታጸልዩ ጉዳይ ካለ ያዙስቲ ሃሌሉያ
አንዳንድ ሰዎች እየደውሉ ያስቸገሩ ነውና በጣም ትንብያለሁ። ለማንኛውም እኔ እቀጥላለሁ። ይዛችሁ ከሆነ ይባርካችኋለሁ። በጌታ በኢየሱስም በእጆቻችሁ ያዛችሁ የተኛው ውሃ፣ ዘይት፣ ፎቶ፣ ጥያቄ፣ ፕሮፖዛል እስከ ዛሬ በህይወታችሁ ማን ነው ምንም ያልተመኮረ ከባድ ያላቸው ጉዳይ ከነገ ሰኞ ጀምሮ ይደፈራል። ስለዚህ በፍጹም ከዚህ በኋላ እየሰጋችሁ እየፈራችሁ አይደለም የምትሆኑት። ጌታ እግዚአብሔር ይጎበኛችኋል። ቤተሰብ ትወርሳላችሁ፣ ከተማን ትወርሳላችሁ። ደግሞ ስማችሁ ይቀየራል፣ ደግሞ ኃይላችሁ ይታደሳል። የማይዘጋና የማይጠፋ በር ይከፈታል። ዛሬ ቃል አውጥቻለሁ። እስከ ዛሬ ዝግ የመሰለ የትኛው በር ይከፈታል። ልጅ ያጣችሁ ልጅ ታገኛላችሁ። ሰላም ያጣችሁ ሰላም ታገኛላችሁ። ኤችአይቪ ይሁን ካንሰር ይሁን የሰማችሁ ይሁን ያልሰማችሁ ይሁን ከየትኛው ቦታ ላይ ስለዚህ እኔ ባለሁበት ቦታ ላይ አሁን በኢትዮጵያ ምድር ማለት ነው ምሽት ነው የጸለኩ ያለው እስከ ነገ ድረስ ማለት ነው። ጌታ እግዚአብሔር ያስገርማችሁ። አዲስ ዜና መስማት ሁንላችሁ። ኤሪቆ ያለው ያንተ ፋሚሊ ሁሉ ይሰበሰባል። ደስታችሁ ብዙ ይሆናል። ስማችሁ ይቀየራል። ታሪካችሁ ይለወጣል። እስከ ዛሬ ወደ እጃችሁ ያልገባ የተኛ ምርኮ ይመለስ። ተይዞ ያለው ጉዳይ ሁሉ የፈጠነ ይሁን። የጌታ ክንድ ባህል ያገኛችሁ ፈጽሞ ሆኖላችኋል። በጌታ በኢየሱስም ሻሎም። ደግሞ ቀጥሎ አንድ ጉዳይ አሳስባችኋለሁ። ከምንም በላይ ማለት ነው ሁላችሁ እንደምታውቁም ማለት ነው በኢትዮጵያ፣ በአሜሪካ፣ በካናዳ፣ በአውስትራሊያ በተለያዩ ቦታዎች ላይ ያገለገልኩ ቆይቻለሁና አሁን ጌታ ረድቶኝ ማለት ነው ሰሞኑ ማለት ነው ከአንድ ሳምንት በኋላ እየመጣ ያለው የነገ ቅዳሜ ሳምንት ማለትም በ12ና በ13 መጋቢት ማለት ነው ትልቅ የሆነ ኮንፈረንስ አለ አዲስ አበባ በሚሊኒየም አዳራሽ። ስለዚህ ጊዜ ያላችሁ ሰዎች ሁላችሁ ማለት ነው ከኢትዮጵያ ውጭ ያላችሁ በኢትዮጵያ ውስጥ ያላችሁ ሁላችሁ ለዛ ለኮንፈረንሱ ሲኬት ማለት ነው እየጸለያችሁ ትቆይጥ ያደርጋለሁ። ደግሞ ጊዜ ያላችሁ ሰዎች ሁላችሁ ማለት ነው በዚህ በቅዳሜና እሁድ በሚደረገው አምልኮ ላይ ከጠዋት እስከ ማታ በሁለቱም ቀን ማለት ነው ትልቅ አምልኮ ስለምናካሄድ ጌታ እግዚአብሔር ድንቅ ያደርጋል። በተለይ ማለት ነው የሚያማችሁ ሰዎች የትም ቦታ ካላችሁ እዛ ቦታ ላይ ብዙ ፓስተሮች፣ ብዙ አፖስትሎች፣ ብዙ ነቢያቶች ስላሉ ማለት ነው እዛ ቦታ ላይ አንድ ላይ እንጸልያለን። ጌታ ድንቅ ያደርጋል። ስለዚህም ለበሽተኞች የምንጸልይበት ልዩ ቦታ ስላዘጋጀ ማለት ነው ታመጣላችሁ። ምክንያቱም አንድ ሰው ከምጸልይ ሁለት ሰው ከምጸልይ ማለት ነው አንድነት ሲኖር ፍቅር አለ። አንድነት ሲኖር ማለት ነው የጌታ ክንድ በኃይል ይገለጣል። የተኛው ሃይማኖት ተከታይ የሆናችሁ ሰዎች ሙስሊሞች ብትሆን ካቶሊክ ብትሆን የተኛው ሰው የሚባል ሰው ማለት ነው ኢትዮጵያዊ የሆነ ኤርትራዊ የሆናችሁ ሁላችሁ በዛ ቦታ ላይ ብትገኙ ቅዳሜና እሁድ ባለው ጊዜ ውስጥ ስፔሻሊ ቅዳሜ ቀን ማለት ነው ገና ከቤት እየመጣችሁ ማለት ነው የሀገር ባህል ልብስ ለብሳችሁ ትመጣላችሁ። የጌታ ክንድ ባህል ይገለጣል። ጠዋት ነው የምንጀምረው። ከጠዋት ከአንድ ሰዓት ጀምሮ የምንጀምረው። በዚህ አጋጣሚ አሳስባችኋለሁ። አዲስ አበባ አጥቢያ ላይ ማለት ነው ከአርብ ጀምሮ እስከ ሰኞ ድረስ እዛ ቦታ ላይ መቆየትን ማደር መጸለይ ሁሉ ስለሚቻል ማለት ነው በየሆተ አልጋ ሚያዝ ማትፈልጉ ሰዎች ካላችሁ አዲስ አበባ ባለው አጥቢያ በጎፋ አጥቢያ ማለት ነው ስልክ ደውላችሁ ታገኛላችሁ ብዬ አስባለሁና ቦታ ማታቁ ሰዎች ምታቁ ሰዎች እዛ ከመጣችሁ ማለት ነው ከአርብ ጀምሮ ሳይ እስከ ሰኞ ድረስ በአዲስ አበባ አጥቢያ አንድ የጸለየን ቀን ቀን እያመለከን እንቀጥላለን። ደግሞ ለዚህ ጉዳይ ማለት ነው ጥሩ የሆነ የከተማ ባስ ሁሉ ስላዘጋጀን ማለት ነው ከቸርች እስከ ኮንፈረንስ ቦታ ድረስ ደርሶ መልስ ሁሉ እኛ እናዘጋጃለን። ጌታ መልካም ያደርጋል። ተዘጋጁ። በተለይ እናቶች፣ በተለይ አባቶች፣ ወጣቶች ጌታን የምትወዱ ይህ ደግሞ በዚህ ኮንፈረንስ ላይ ማለት ነው ታሪክ ይቀየራል የምትሉ ሰዎች ሁላችሁ ማለት ነው አንድ ላይ ሆነን ኢትዮጵያ የምትባለው ኢትዮጵያ ማለት ይዘን ወደ ጌታ እንቀርባለን። ስለዚህ በዛ ቦታ ላይ የማይመጣ ሰው የለም ብዬ አስባለሁ እና በጊዜ ትገኛላችሁ፣ ትመጣላችሁ። እኛ እንጸልያለን። ኃይል የእግዚአብሔር ነውና ሁላችሁ ትመጣላችሁ። ስፔሻሊ መቀባት የምትፈልጉ ሰዎች ስፔሻሊ የሚያማችሁ ሰዎች ስፔሻሊ ስለ ሀገር ኢትዮጵያ ግድ የሚላችሁ ሰዎች ካላችሁ ትመጣላችሁ። ስንጸልይ መልካም ይሆናል። ግን እኔ እንደ ሹሪኝ ቅዳሜ እሁድና አንድ ላይ ካገለገለን በኋላ አንድነት ከመጣ በኋላ ፍቅር ከመጣ በኋላ ማለት ነው ከሰኞ ጀምሮ ማለት ነው በየአራቱ ማዕዘናት ሰላም ይሰማል። እንደዚህ አይቀጥልም፣ ነገሮች ሁሉ አይቀጥልም፣ ችግር አይቀጥልም፣ መከራ አይቀጥልም፣ ጦርነት አይቀጥልም፣ ሰላም ይሆናል። ሁላችን አንድ ላይ ሆነን እንጸልያለን። ድንቁ ኢየሱስ ድንቅ ያደርጋል። አገር ሁሉ መልካም ይሆናል። ኢየሱስ ጌታ ነው። ድጋሜ ተመልሼ እገባለሁ። ገብቼ መጸለይ እፈልጋለሁ። የምጸልየው ለማን ነው የምጸልየው? ለሀገራችን ለኢትዮጵያ እጸልያለሁ። ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ መጸለይ እፈልጋለሁ።
ለፖለቲካ ለአንድነት ለፍቅር እየመጣ ያለው ምርጫ በሰላም እንዲያልቅም ሁላችን ጸልያለን ጌታ መልካም ነው ስለዚህ ጌታ እግዚአብሔር ከረዳን ማለት ነው እንግዲህ ቅድም እንዳልኳችሁ ማለት ነው እኛ ቸርች ከሶስት ሚሊዮን በላይ የሆነ አባላት አለና አንድ ላይ በመሆን ሁላችን በጾም በጸሎት ለሀገር እንጸልያለን እርግጠኛ ሆኜ እናገራለሁ የጌታ ክንድ ይገለጣል ደግሞ ለዚህ የሚሆን ጉዳዮችን እናዘጋጅና ማለት ነው በቅርብ ጊዜ ውስጥ ጌታ ከረደ ማለት ነው ከዚህ ከኮንፈረንስ በኋላ የአንድነት የጾም ጊዜ ደግሞ አዘጋጃለሁ በአዲስ አበባ በስቴዲየም ትልቅ ኮንፈረንስ አዘጋጃለሁ በዛ ቦታ ላይ ማለት ነው የምንጸልይበት ጊዜ ይሆናል ስለዚህ ይሄ ኮንፈረንስ ያሁን ሚሊየን ኮንፈረንስ ካለቀ በኋላ ደግሞ ሌላ ኮንፈረንስ አዘጋጃለሁ የማዘጋጀው እና ማዘጋጀው በአዲስ አበባ ስቴዲየም አዘጋጃለሁ ጌታ ድንቅ ያደርጋል ሁላችሁ ተባርካችኋል ድንቁ ኢየሱስ ድንቅ ያደርጋል ሻሎም